ግንባት ሲሰራ ብዙ ድካም ነበር። ምክንያቱም ቪዲዮንም እንደምታዩት ብዙ የተለፋበት ነገሮች አሉ። እያንዳንዱን በዝርዝር ለመመልከት እንሞክር። ለምሳሌ ክሊፑን ስንሰራ በጣም ፕሮፌሽናሊ ትላልቅ ስቱዲዮዎች ውስጥ ሊሰራ በሚችል ስታንዳርድ ለመስራት ነው ያሰብነው። ያ ምንድነው 1970ዎች ውስጥ የነበረ ሜካፕ እንዴት ነበረ? ወንዶቹ የሚቆረጡት የጺም ስታይል፣ ጸጉራቸው ምን አይነት ነገር ነበረ? የሜካፕ አይነታቸው ራሱ የፊት ገጽታቸው ምን መምሰል አለበት በሚል 1970ዎች ውስጥ የነበረ ስታይል መጠን በላቭሊ ቢዩቲ ስፓን አዲስ አበባ ውስጥ ትልቅ የሚባል አርቲስት ነው ሜካፕ አርቲስት ነውና ከሱ ጋር ተነጋገርን። እነሱን ኢንተርኔት ላይ ሰርች አድርገው እኛም ከተለያዩ መረጃዎች ነገር ጋር አድርገን ሴቶቹ ምን አይነት የጸጉር ስታይል አላቸው፣ ወንዶቹ ምን አይነት ነው ያለው በሜካፕ ዙሪያ ፕሮፌሽናሊ ተጽፎበት ተሰርቶበት ተደክሞበት ነው ቀረጻውን የቀረጸው። እንመታያቸው ሉኮች ሁሉ የ70ስ ሉኮች ናቸው። ወጣቶች ሁሉ ሽማግሌ እንዲመስሉ ወይም የዛ ዘመን አራዳ እንዲመስሉ የዛ ዘመን ስታይሊስት እንዴት ያርግ እንደነበረ ጺሙ ምናምን ያለ ማድረግ አስበን ነው እየተጠቀመ በሜካፕ አንግል ይሄን ያነገር ለፍተናል። ከዛ ኮስቲም ዲዛይን በልብሶቹ ዲዛይን ደግሞ እንዳልኩ ማናችንም የምንጠቀምበትን ልብስ አንለብስም እዛ ቪዲዮ ላይ። ምክንያቱም 70ስ ላይ የነበሩት እዛ አካባቢ ውስጥ የነበሩት የአለባበስ አይነቶች አሁን ከምንለብሳቸው አለባበሶች የተለየ ናቸው። ስለዚህ በዛ ዘመን የነበረውን አለባበስ ምን አይነት መሆን አለበት በሚለው ዲዛይነሯ ማፊ አበሽኛ የሷ ዲዛይን ነው እና ማፊ ጋር ተነጋግረን እኔም አንዳንድ አይዲያዎችን ጨምሬ ወንዶቹ ምን አይነት ማድረግ አለባቸው፣ ሴቶቹ ምን አይነት ማድረግ አለባቸው፣ ወንዶቹ ሲለብሱ ምን አይነት ከለር ይመርጣሉ፣ ኢቭን ከለሮቹ ይሄ ቡው ያሉ ቦግ ያሉ ቀለሞችን ለምሳሌ ፒንክ ኮት ታያለ፣ ብጫ የሆነ ነገር ታያለ፣ ፐርፕል ከለር ታያለ እና የምታያቸው ከለሮች ሁሉ 70ስ ላይ የነበሩት አራዳ የሚባሉት ዘናጮቹ ይለብሱት የነበሩትን ከለሮች ከከለር አንጻር ካለባበስ ከልብስ ዲዛይን አንጻር እነሱንም ተነጋግረን 27 ያህል ልብሶች በዲዛይነር ተሰርተው ነው የተሰሩት። 27 ልብሶችን በዲዛይነር አሰርተን ነው ያቀረብ ነው። ሌላው በዳንስ ኬሮግራፊ ኬሮግራፈር ነበረ። ዳንስ ኬሮግራፈሩ ምንድን ያደረገው 70ዎች ውስጥ የነበሩት ዳንሶች እንዴት ነበሩ፣ ምን አይነት የእጅ እንቅስቃሴዎች አሉት፣ እግርስ እንዴት ነው የሚንቀሳቀሰው፣ መላ የዳንስ እንቅስቃሴው እያንዳንዳችን ኬሮግራፊ ተጽፎልን ሴቶችም ወንዶችም ሙዚቀኞቹም ሲደንሱ የነበረው ነገር ያው በ70ስ ውስጥ የነበሩትን በኬሮግራፈር ፕሮፌሽናሊ ኬሮግራፈሩ አሌክስ ጥሩ አድርጎ ጽፎት ነው ኬሮግራፊን የሰራ ነው። ሌላው እዚህ ቪዲዮ ላይ ታሪካዊ የሆኑ እቃዎችን ተጠቅመናል። ታሪካዊ እቃዎቹ ምንድን ናቸው? ሴቶቹ ያደረጉት የጆሮ ጌጦች 1978 አካባቢ ላይ 22 ዓመት በፊት ማለት ነው በኢትዮጵያ አቆጣጠር ኑቬቴ የሚል ቤት አለ። ኑቬቴ የሚባል ፒያሳ ታውቀዋለህ? ከማሙዱ ሙዚቃ ቤት ጎን እና በዛ ዘመን የነበሩ ቆነጃጅት እና ወይዛዝርት ፋሽን ሲከተሉ እዛ ቤት ይሄዳሉ። ቆንጆ ቆንጆ ልብሶችን ቆንጆ ቆንጆ ጌጣጌጦችን ይገዙ የሚለብሱበት ቤት ነው። ስለዚህ እኛም እዚህ ቪዲዮ ላይ የተጠቀምናቸው የጆሮ ጌጦቹ 78 ላይ አካባቢ ላይ የነበሩ እዛ ኑቬቴ ዲስፕሌይ ላይ ተደርድረው የነበሩትን የጆሮ ጌጦችን አግኝተን ነው ለመጠቀም ሞከር ነው የጆሮ ጌጦች። ከዛ በተረፈ አጼ ኃይለ ሥላሴ ወደ ደብረ ዘይት የቀዩ መኪና ረዥሙ ካዲላክ ወደ ደብረ ዘይት ሲሄዱ የሚዝናኑበት የነበረ መኪና ራሱ ቤተ መንግስት ውስጥ ከቤተ መንግስት ከገዛ ግለሰብ አግኝቼ ለመጠቀም ሞክረናል። ሌላው ኪቦርዱ የምናየው ኪቦርድ 1974 ላይ ጀማይኔኔ ከኦሎምፒክ ባንድ ከሚባል ባንድ ጋር ኤፍሬም ታምሩ ጀማይኔኔ የተቀረጸበትን ፒያኖ ነው እና የተጠቀመው የሙዚቃ መሳሪያውን ማለት ነው። እሱን ለመጠቀም ሞክረናል። ድሮ ካስታወስካት ያው ይሄ እንደምታየው እቺ ባለዶሮ አካውያ እሷን በዳንስ ኬሮግራፊ ጽፈንላት ካውያዋንም ለመጠቀም ሞክረናል። የድሮ ስልክ ለመጠቀም ሞክረናል። በተቻለ መጠን በዛ ዘመን ውስጥ የነበሩትን አሪፍ ነገሮች ሁሉ ወይም ያን ዘመን ሊያስታውሱ የሚችሉ ማቴሪያሎችን ተጠቅመናል። ሌላው ዳንሰኞቹ የለበሱት ልብስ ላይ አልማዝ፣ ሽብሬ፣ ቆንጂት፣ ሂሩት የሚሉ ስሞች አሉ።
እነኛ ስሞች በዛ ዘመን የነበሩ ቆነጃጅት ወይም በዛ ዘመን የነበሩ ሴቶች የሚወጣላቸው አሪፍ የሚባሉ ስሞች ናቸው። አሪፎቹ ስሞች ናቸው። ኢትዮጵያውያን ስሞች ናቸው። የኢትዮጵያ የቆንጆች ስም ነው። በአሁን ሰዓት ተረስቶ ሌላ አይነት ነገር ነው ያለው። ሌላ ስም የሚወጣውም ሌላ ስም ነው። እና እነኛን ስሞች ለምን መለስ ብለን አናያቸውም? ከቻልንም ለምን አናወጣቸውም? ለልጆቻችን ዛሬ ስም ማንሰይምበት ምክንያት አለን ነገር ነው። እና ያንንም ለማለት ነው እነኛን ስሞች ለማስታወስም ቲሸርቶቻቸው ላይ የተጠቀምኩት ስም ክሬቲቪቲው ያን ይመስላል። በዛ መልኩ ነው የሰራ ነው። እንግዲህ ባቲ በጆሲሙድ እነኝን የመሰሉ ለየት ያሉ ነገሮች አሉ። እንግዲህ ወደ ካሜራ ጠበቡ ስንመጣ ባቲ በጆሲሙድ ሲሰራ በካነን HD1 ካሜራ ነው የቀረጸው። እንግዲህ በአሁን ሰዓት አሉ ከሚባሉ ትልቅ የሚባሉ ካሜራዎች በእኛ ሀገር ስታንዳርድ ሊሰሩ በሚችሉ ትልቅ በሚባለው ኦልሞስት ትልቅ በሚባለው አሪፍ ኳሊቲ ነው የሰራ ካነን HD1 ካሜራ። ከዛ በተረፈ እዛ ክሊፕ ላይ የምታያቸው ባክግራውንዶች ሁሉ እኛ ራሳችን ስቱዲዮ ስክሬት ያደረግናቸው ባክግራውንዶች ናቸው እንጂ ከየትም ነው የምታመጣ። ቀለሞቹን ስንመርጥ ቁጭ ብለን የመረጥነው ባክግራውንዶቹ፣ ላይቶቹ፣ ኤቭሪቲንግ የተሰራው ስቱዲዮ ውስጥ ነው የሰራናቸው። ከዛ በተረፈ የምናየው መድረክ አለ፣ አሁን ትልቅ መድረክ። ይህንን መድረክ የምናየው መድረክ ደግሞ የሰራ ነው እኛ ሆነን ስቱዲዮ ውስጥ በአኒሜሽን የተሰራ በ3D አኒሜሽን የተሰራ እያንዳንዱ ግለሰብ ሲቀረጽ ለየ ብቻ ነው የተቀረጸው። ሙዚቀኛው ምናምን ቀርጸን ከዛ በኋላ ነው እኛ የደረደር ናቸው። እና በፊልም ጥበብ ውስጥ በተቻለ መጠን ለሀገራችን አስተዋጽኦ ሊያደርግ የሚችል አይነት ቪዲዮ ከመስራት አንጻር ነው የሰራ ነው ያለው ቪዲዮ ነው ቪዲዮ የሰራ ነው። እንግዲህ ጠቅለል ለማድረግ በስተመጨረሻ ይህንን ቪዲዮ ስሰራ ብዙ ጊዜ ለየት ያለ ነገር መስራት አሁንም ከዚህ በኋላም ቃል የምገባው ነገር ለየት ያለ ነገር ለመስራት ሁልጊዜ ህልሜ የሀገራችን ሙዚቃ በሀገራችን ሰዎች እና ተመልካቾች ብቻ ሳይገደል የተለያዩ ሌሎች ጣቢያዎች ላይ ሊታይ በሚችል ስታንዳርድ ሊሰራ የሚችል አይነት ነገር ከመስራት አንጻር ነው ይህንን ቪዲዮ የሰራ ነው። ይህ ቪዲዮ ሲሰራ የሀገራችን ሙዚቃ እዛው አገር ውስጥ ተመርቶ አገር ውስጥ ለአገር ውስጥ ሰዎች ብቻ ኮንሰፕሽን ከሚቀርብ ለማርኬቱ ኮንሰፕሽን ከሚቀርበው ባለፈ በውጭው ዓለምም በሌሎች ሀገራትም ላይ ደረጃውን የጠበቀ ነገር ሰርተን የሀገራችንን ሙዚቃ የማሳደግ ህልም ውስጤ ስላለ ከዛ አንጻር ነው ይህንን ቪዲዮ የሰራ ነው እና እንደምትወዱት ተስፋ አደርጋለሁ። ትወዱታላችሁ እርግጠኛ ነኝ። እንድትመለከቱትም ጋብዣ